سلام سلام እንዴት ናችሁ? ውድ የተከበራችሁ ዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደ ቻናል በሰላም መጣችሁ ይላል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ሪሰርች ሜቶድ ክፍል 13 ይሆናል። እስከመጨረሻው ድረስ አብራችሁን ቆዩ። እንግዲህ ቪዲዮውን ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነን። ውድ አድማጮቻችን ያላያችኋቸው ቪዲዮዎች ካሉ ከስል ሊንኩን ያስቀምጥልናችሁ ስለሆነ ዘ ሴም ፔጅ መሆን እንድንችል ሊንኩን ክሊክ ያደርጋችሁ ማየት ትችላላችሁ። እንዲሁም ውስጥ ገብታችሁ የተለያየ ቪዲዮዎች አሉ ማየትም ሸር ማድረግም ትችላላችሁ። ዛሬ ደግሞ ካቆምንበት በክፍል 12 ስለ ሳምፕሊንግ ሜተድ ስለ ሲምፕል ራንደም ሳምፕሊንግ እና ሲስተማቲክ ራንደም ሳምፕሊንግ ሜተድ ማየታችን ይታወቃል። ዛሬ 13 ላይ ደግሞ ስትራቲፋይድ ራንደም ሳምፕሊንግ ካቆምንበት እንጀምራለን ማለት ነው። እንግዲህ ሲምፕል ራንደም ሳምፕሊንግን ለመጠቀም ፖፑሌሽን ሆሞጂኒየስ መሆን አለበት፣ ሳምፕሊንግ ፍሬም መኖር አለበት ብለን ነበር። እሺ ህዝቡስ ሆሞጂኒየስ ሲሆን ፍሬም ከሌለስ ምን እናደርግ እንችላለን ካልን ሲስተማቲክ ራንደም ሳምፕሊንግ እንጠቀማለን ብለን ነበር። አሁን ደግሞ ሳምፕሊንግ ፍሬም ነው ፖፑሌሽኑ ሄትሮጂኒየስ ቢሆን ምን ልናደርግ እንችላለን ስንል ስትራቲፋይድ ራንደም ሳምፕሊንግ እንጠቀማለን ነው። ስለዚህ ፖፑሌሽኑ ሄትሮጂኒየስ ከሆነ ሲስተማቲክ እና ሲምፕል መጠቀም አንችልም ማለት ነው። ወደ ስትራቲፋይድ እናመራለን ማለት ነው። ስለዚህ ስትራቲፋይድ ራንደም ሳምፕሊንግ ኢዝ አ ሜተድ ኦፍ ፕሮባቢሊቲ ሳምፕሊንግ ኢን ዊች ዘ ፖፑሌሽን ኢዝ ዲቫይደድ ኢንቱ ዲፈረንት ሰብ ግሩፕስ ኤንድ ሳምፕልስ አር ሴሌክትድ ፍሮም ኢች ሰብ ግሩፕ። ስለዚህ ምንድነው እዚህ ጋር ፖፑሌሽኑ ዲፈረንት ሰብ ግሩፕ ከፋፍለዋለን። ያ ማለት ለምሳሌ ሄትሮጂኒየስ ነው ከተባለ ሄትሮጂኒየስ የተባለውን ግሩፕ አምስት ግሩፕ ከሆነ የተለያየ ከሆነ ወደ አምስት እንከፍለዋለን ማለት ነው። አምስቱ እንግዲህ አንዱ ውስጡ ሆሞጂኒየስ ነው ይችላል፣ ግን አምስቱ የተለያየ ስለሆነ ከአምስቱ ሳምፕል እንወስዳለን ማለት ነው። ከአምስቱ ከግሩፕ ዋን እንወስዳለን፣ ከግሩፕ ቱ፣ ከግሩፕ ስሪ፣ ከግሩፕ ፎር ከእያንዳንዱ ሳምፕል ይወሰዳል ማለት ነው። ስለዚህ ብዙ ጊዜ እኩል ከአምስቱ እኩል የሆነ ሳምፕል ይወሰዳል ማለት ነው። እኩል ቁጥር የሆነ ማለት ነው። ስለዚህ ስትራቲፋይድ ሳምፕሊንግ ሜተድ እንግዲህ ስሪ ስቴጅ አለው። ዲቫይድ ታርጌት ፖፑሌሽን ኢንቱ ሆሞጂኒየስ ሰብ ግሩፕ ኦር ስትራታ። ስትራታ ማለት ያው ቡድን ቡድን እንደማለት ነው። ያው ስትራቲፋይድ የሚለው ከዛ የመጣ ነው። ስለዚህ ሰብ ግሩፕ ወይም ስትራታ ማለት ወደ ሆሞጂኒየስ እናደርገዋለን ማለት ነው። እንደው በብሔር እንኳን ብትወስዱት ከአንድ ወረዳ ላይ አምስት አይነት ብሔር ቢኖር አምስቱን ብሔር ለብቻ ካደረግነው አምስተኛው ወይም አራተኛው ወይም ሶስተኛው ተመሳሳይ ብሔር ስለሆነ ሆሞጂኒየስ ሆነ ማለት ነው። እና ዲቫይድ ዘ ታርጌት ፖፑሌሽን ኢንቱ ሆሞጂኒየስ ሰብ ግሩፕ ወደ ተመሳሳይ ግሩፕ እንቀይረዋለን ማለት ነው። ከዛ ዲሳይድ ዊች ታይፕ ኦፍ ስታቲፋይድ ሳምፕሊንግ ቱ ዩዝ። ስለዚህ ስታቲፋይድ ሳምፕሊንግ የትኛው እንደምንጠቀም እናወስናለን። ድሮ ራንደም ሳምፕልስ ፍሮም ኤች ስትራት፣ ከእያንዳንዱ ስትራትም ራንደም ሳምፕል እንወስዳለን። ያ ማለት አምስት ከሆነ ስትራተሙ ከአምስቱ ማለት ነው። ከዛ ኮምባይን ዘ ሳምፕልስ ፍሮም ኤች ስትራተም ኢንቱ ሲንግል ሳምፕል ኦፍ ታርጌት ፖፑሌሽን። ስለዚህ ለምሳሌ የምንፈልገው ሰው አራት ስትራታ ቢኖረን አራት መቶ ሳምፕል ቢኖረን ከአራቱም ስትራታ መቶ መቶ እንመርጣለን። ሲንደምረው አራት መቶ ሆነ ማለት ነው። ስለዚህ ሳምፕል ሳይዛችን አራት መቶ ነው ማለት ነው። ስለዚህ በዚህ መንገድ እንመርጣለን ማለት ነው። ፕሮፖርሽኔት ማለት ኢንቮልቪንግ ዘ ሴሌክሽን ኦፍ ሳምፕል ኤለመንትስ ፍሮም ኢች ስትራተም ሰች ዛት ዘ ሬሽዮ ኦፍ ሳምፕል ኤለመንትስ ፍሮም ኢች ስትራተም to the sample size equal to that of the population element within each strata to the total number of population elements. disproportionate ማለት ደግሞ the sample is disproportionate when the upper mentioned ratio is unequal. ስለዚህ equal proportion allocation የሚባል ህግ አለ። equal proportion allocation ማለት በካልኩሌሽን መሰረት የሁሉንም ስትራታ አራት ከሆነ የአራቱ ስትራታ ካልኩሌት በማድረግ እኩል ቁጥር እንዲመጣ ማድረግ ማለት ነው። ስለዚህ በዛ አይነት መንገድ ስትራቲፋይድ
sampling random sampling method በዚህ አይነት መንገድ እንመርጣለን ማለት ነው። ሌላው cluster random sampling method ነው። cluster random sampling method ደግሞ if the study covers wide geographical area using the other methods will be too costly. ስለዚህ በጣም ብዙ ጂኦግራፊካል ኤሪያ በጣም ሰፊ ቦታ ጥናቱ የሚሸፍነው ሰፊ ቦታ ሆኖ ሌሎች መጠቀም ወጣ ውድ ነው ለምናስብ ከሆነ ክላስተር እንጠቀማለን ማለት ነው። The idea is divide the total population into different clusters and then the unit of selection will be cluster. ይሄ ደግሞ ምንድን ነው? ለምሳሌ እንዳልኳችሁ ቅድም በጣም ሰፊ ቦታ ለምሳሌ ወረዳ እና ክልልን ማጥናት አንደለም እንደ ክልል አይነት ሰፋ ያለ ጂኦግራፊካል ኤሪያ ብናጠና ከሆነ በዛ ቦታ ላይ የሚገኝን ፖፑሌሽን በክለስተር በክለስተር እንከፍለዋለን ማለት ነው። ክለስተር ኮታ ማለት በክለስተር በክለስተር እንከፍለውና እዛ በኋላ ሰሌክት ምናደርገው የትኛው ነው ክለስተሩ ነው ማለት ነው። ክለስተሩ ነው ዩኒት ኦፍ ሰሌክሽን ዊል ቢ ክለስተር ማለት ክለስተሩ ነው የምንመርጠው። ስለዚህ ለምሳሌ በዛ ቦታ በዛ ክልል ውስጥ ምሳሌ ክለስተር ማለት ወረዳዎች ቢሆኑ ወረዳዎቹ 30 ቢሆኑ 30 ክለስተር ኖሩ 30 እኮ ተመሳሳይ ሆሞጂኒየስ ነው ኦሬዲ ሆሞጂኒየስ እንደ ስትራቲፋይድ ሄትሮጂኒየስ አይደል። ስለዚህ 30 ስትራታ ቢኖርን በስትራቲፋይድ ጊዜ ከ30ው ነው ሳምፕል የምንወስደው ኢንዲቪጁዋል ነው የምንመርጠው። በዚህ በክለስተር ጊዜ ግን 30 ክለስተር ቢኖርን ከ30ው ምን ያህል ይበቃኛል ለነም ሳምፕሊንግ ነውስ። ስለዚህ ከ30ው 8 ክለስተር በሲምፕል ራንደም ሳምፕሊንግ ኦር ባይ ኤኒሚስ 8ቱን እንመርጣለን ራንደምሊ ማለት ነው። 8 ክላስተር ከመረጥን 8ቱ ሁሉንም ነው የምንወስደው። በ8ቱ ውስጥ ያለው ፖፑሌሽን ሰሌክት አናደርግ ሙሉ የ8ቱን ክለስተር ነው እናካተው ማለት ነው። ስለዚህ ክለስተሩን ነው የምንመርጠው ማለት ነው። ምክንያቱም የ8ቱ ፖፑሌሽን እና ከ8ቱ ውጭ ያለው የ24 ከ38 የ22ቱ ተመሳሳይ ፖፑሌሽን ነው። በቃ ህዝቡን ለመቀነስ ወይም ጂኦግራፊውን ለመቀነስ ነው ክለስተር የሚጠቀምን ማለት ነው። ስለዚህ በዚህ መሰረት እንዳልኳችሁ የ30 ምናምን ክለስተር ወይም የ30 ወረዳ ህዝብን ዳታ ልንወስድ ነበር። አሁን ግን የ8 ይለው ማለት ነው። ስቲል የ5 ልናደርግ እንችላለን፣ የ3 ልናደርግ እንችላለን። ምክንያቱም በ3ቱ ወረዳ መካከል ያለው ፖፑሌሽን በጣም ብዙ ነው ብለን ካሰብን እንቀንሰዋለን ማለት ነው። ስለዚህ ይሄ ነው። ዜርፎር ዘ ቶታል ፖፑሌሽን ዘ ሴሌክትድ ክለስተር ዊል ቢ ቴክን አስ ሳምፕል። ቶታል ፖፑሌሽን ነው ነስቶ ነው 3 ወረዳ ቢመርጥ የ3 ወረዳ 3 ክለስተር ቢመርጥ የ3 ክለስተር ማለት ነው። ስለዚህ ክለስተር አንደም ሳምፕል ኮንሴፕት ይሄን ይመስላል። ቅድም እንዳልኳችሁ ከዚህ ጋር ሪሰርች ሜቶዶሎጂ ሳምፕሊንግ ሜቶድ ሃይላይት ነው ያላችሁ። ዲፕ አድቫንቴጅ ዲስአድቫንቴጅ ኤቭሪቲንግ ያካተተ በስታት ላይ ነው የምታገኙት። እዛም ቪዲዮ ማየት ቻላችሁ እዚሁ ቻናል ላይ በስታት ሚኖር። ስቴፕ ሲን ክለስተር ሳምፕሊንግ አር ክለስተር ሳምፕሊንግ ስንካሄድ ስቴፖች መጀመሪያ ዲፋይን ፖፑሌሽን የሚካተተውን ፖፑሌሽን ዲፋይን እናደርጋለን። ከዛ ዲተርማይን ዘ ዲዛይርድ ሳምፕል ሳይዝ የሚያስፈልገውን ሳምፕል ሳይዝ እንወስናለን። ምን ያህል ያስፈልገኛል የሚለውን ክላስተሮችን አሁን ሳምፕል ሳይዝ ከፍ የሚል ከሆነ ክላስተሩ እንድንጨምረው፣ ሳምፕል ሳይዝ የሚያስፈልገ ዝቅ ያለ ከሆነ ክላስተሩ እንድንቀንሰው። ሳምፕል ሳይዙን ካልኩሌት ያው መጀመሪያ ሳምፕል ሳይዝ ካልኩሌት እንዳደረግን ይታወቃል። ከዛ በኋላ አይደንቲፋይ ሎጂካል ክላስተር እንፈልጋለን። ሎጂካል በተለይ ብዙ ጊዜ አድሚኒስትሬቲቭዎች እንጠቀም ጥሩ ነው። አድሚኒስትሬቲቭ የሚባሉት ያው ቀበሌ፣ ወረዳ፣ ዞን፣ ክልል ነው የሚባሉት ነው። ማለዛም ሎጂካል ክላስተር ታዘጋጃላችሁ። ከዛ ካምፒ ቀበሌ፣ ካምፒ ጎጥ፣ ሬዚደንስ ሰው። ስለዚህ ጎጥ ሬዚደንስ ማለት 40 ኖሮባል ሊሆን ይችላል ስኬስ። ቀበሌ ደግሞ ማንና ቀበሌ በታች ደግሞ ጎጥ አለ ቀጠና እንዳይባል ማለት። ስለዚህ ክለስተር በዛ መንገድ የትኛውን ነው ክለስተር የሚለውን ትወስናላችሁ። ሜክ አ ሊስት ኦፍ ኦል ክለስተርስ ኢን ዘ ፖፑሌሽን። እዛ በኋላ ምን ያህል ክለስተር አለ የሚለው ሊስት እናደርጋለን።
እንዳልኳችሁ ቅድም በክልል ውስጥ ያሉ ወረዳዎች ሊሆን ይችላል፣ በዞን ውስጥ ማለት በዞን ውስጥ ያሉ ወረዳዎች፣ በዞን ውስጥ ያሉ ቀበሌዎችን ብቻ ከወሰነ በኋላ እነዛን ክላስተሮች ሊስት እናደርጋለን። 40 መጣ 10 መጣ ሊስት እናደርጋቸዋለን። ከዛ በኋላ ኤስቲሜት ዘ አቨሬጅ ነምበር ኦፍ ፖፕሌሽን ነምበር ፐር ክላስተር፣ በእያንዳንዱ ክላስተር 30 ክላስተር ቢኖር በ30 ክላስተር ውስጥ ምን ያህል አቨሬጅ ፖፕሌሽን አለ የሚለውን እንገምታለን በእያንዳንዱ። ከዛ ዲተርማይን ዘ ነምበር ኦፍ ክላስተር ኒድድ ባይ ዲቫይዲንግ ዘ ሳምፕል ሳይዝ ባይ ዘ ኤስቲሜትድ ሳይዝ ኦፍ ዘ ክላስተር። ስለዚህ ምን ያህል ክላስተር ያስፈልገኛል የሚለውን ሳምፕል ሳይዙን ሲካፈል ኤስቲሜትድ ሳይዝ ኦፍ ክላስተር ለሳይዝ ኦፍ ክላስተር አካፍለን ምን ያህል ያስፈልገናል የሚለውን እናውቃለን ማለት ነው። ራንደምሊ ሰሌክት ዘ ሪኳየርድ ነምበር ኦፍ ክላስተርስ፣ ከዛ በኋላ የሚያስፈልገን ክላስተር ስንት እንደሆነ ከለየን በኋላ የሚያስፈልገንን ክላስተር ቅድም እንዳልኩት ራንደምሊ ሰሌክት እናደርጋለን ማለት ነው። እንዳልኳችሁ ከ30 ክላስተር ውስጥ 5 ወይ 8 ክላስተር ነው የሚያስፈልገን ካልን አምስቱን ስንመርጥ ራንደምሊ መሆን አለበት፣ ወይም ሲምፕል ራንደም ሳምፕል ተጠቅመን መሆን አለበት ማለት ነው። ከዛ ዩዚንግ ቴብል ራንደም ኦፍ ነምበርስ አዝ ዘ ቶታል ነምበር ኦፍ ክላስተርስ ማኔጀብል፣ ክላስተሮች ቁጥራቸው የሚታወቅ ከሆነ ያው የምንጠቀመ ቴብል እንጠቀማለን። ሎተሪ ሜተድም ሊሆን ይችላል። ብቻ ሲምፕል ራንደም ሳምፕሊንግ ህግን ያጠቀመ መሆን አለበት፣ ራንደም መሆን አለበት ነው። ስለዚህ ኢንክሉድ ኢን ዘ ሳምፕል ኦል ፖፕሌሽን ኢን ዘ ሴሌክትድ ክላስተር። ስለዚህ የተመረጡትን ክላስተሮች 5ቱን ክላስተር ሙሉ ፖፕሌሽኑን ማካተት ማለት ወደ ሳምፕሊንግ እናካታቸዋለን ማለት። ስለዚህ ይህን አይነት ሂደት ነው የሚጠቀመው ክላስተር ሳምፕሊንግ። ስለዚህ አሁን ይሄ ፖፕሌሽናችን ቢሆን አንድ ክላስተር እዚህ ጋር አዘጋጀን፣ ሌላ ክላስተር 2 3 እዚህ ያለ 4 ከዚህ ያለ 5 እዚህ ያለ፣ ግን 2 ክላስተር መረጥ ሴክሽን 1 እና ሴክሽን 5 ወይም ክላስተር 1 እና ክላስተር 5 መረጥን ማለት ነው። ስለዚህ አሁን በአንድ ከተማ ላይ ቀበሌዎችን ማካተት ብትፈልጉ ከዛ ለምሳሌ በክፍለ ከተማ 30 ቀበሌ ቢኖር ወይም በከተማይቱ 30 ቀበሌ ቢኖር ከ30ው ቀበሌ ውስጥ ምን ያህል ቀበሌ ያስፈልገኛል ትላላችሁ? 3 ቀበሌ ነው የሚያስፈልገኝ ትላላችሁ። 3 ቀበሌ ማን ማን ይሆኑ የሚለውን ሲምፕል ራንደም ይመረጥን 3ቱን። ከዛ የነዛን ቀበሌ 6 11 እና 18 ቢሆኑ የ6 የ11 እና የ18ን ሙሉ ፖፕሌሽን ማለት። ስለዚህ አንዱ 4 አንዱ 6 ቢሆን 10000 አንዱ 5 ቢሆን 15000 ህዝብ እናካተታለን ማለት። 15000 ብዙ ነው የምንል ከሆነ አንድ ቀበሌን ብቻ እናካተታለን ማለት። ስለዚህ ይሄ ነው የሚሆነው። ስለዚህ ፖፕሌሽን ክላስተር ይሄ ነው። ስንት ክላስተር አለ እዚህ ውስጥ? 4 8 ክላስተር አለ። ከ8ቱ ክላስተር 3ቱን ክላስተር መረጥን፣ የ3ቱን ክላስተር ህዝብ ቶታሊ እናካትተዋለን ማለት። ስለዚህ የ3ቱ ክላስተር 200 ህዝብ ውስጥ በውስጥ ቢኖር፣ ስለዚህ 600 ሳምፕል ሳይዝ ይኖረናል ማለት ነው። ስለዚህ ይህን ይመስላል ክላስተር ሳምፕሊንግ። እንግዲህ አድቫንቴጁ ሲምፕል አስ ኮምፕሊት ሊስት ኦፍ ሳምፕሊንግ ዩኒትስ ዊዝን ዘ ፖፕሌሽን ኖት ሪኳየርድ፣ እያንዳንዱ ኢንዲቪዥዋል ሊስት ማድረግ አላስፈልግ ማያስፈልግበት ሰዓት ላይ ይሄ በጣም ጠቃሚ ነው። ለስ ትራቭል ለስ ሪሶርስ ሪኳየርድ፣ ብዙ ጊዜ እያንዳንዱን ሪሶርሳችን ህዝቡን ዲክሬስ ስለሚያደርግ ሪሶርስ ይቀንሳል። ፕላስ ቺፕ ነው፣ ርካሽ ነው፣ ለስ ኮስትሊ ነው። ዲስአድቫንቴጁ ደግሞ ፖቴንሻል ፕሮብለም ኢዝ ዛት ክላስተር ሜምበርስ አር ሞር ላይክሊ ቱ ቢ አላይክ ዛን ዞ ሲን አናዘር ክላስተር። ምን ማለት ነው? ክላስተሮቹ ሆሞጂኒየስ መሆን አለባቸው፣ ግን አንደኛው ክላስተር ከሌላኛው ክላስተር ጋር ላይመሳሰል የሚችልበት ሁኔታ ይኖራል። በአጋጣሚ ሁሉም ክላስተር ተመሳሳይ የማይሆኑ ከሆነ ይሄ ዲዛይን ችግር ይፈጠርበታል ማለት፣ ችግር ይኖራል ማለት። ሌላው ዚስ ዲፔንዳንስ ኒድስ ቱ ቢ ቴክን ኢንቱ አካውንት ኢን ዘ ሳምፕል ሳይዝ ኤንድ አናላይዝ። ስለዚህ አንዳንዴ ሳናውቀው ሄትሮጂኒቲ ሊኖር ይችላል፣ ወይም ሜምበሮቹ ተመሳሳይ ላይሆኑ ይችላሉ በእያንዳንዱ ክላስተር መካከል ያለው። ይህን ነገር ግምት ውስጥ ለማስገባት እና ለመካከስ ዲዛይን ኢፌክት የሚባል እንጠቀማለን በክላስተር ሳምፕሊንግ ጊዜ ማለት። ስለዚህ ለዛ ነው ቅድም
sample size calculate ስናደርግ በፓርት 7 8 9 10 design effect 2 እያደረግን sample size 400 ይመጣ ሲባዛ በ2 800 እያደረግን ይነበብ design effect consider ለማድረግ ነው እና ደግሞ የmultiple sampling ደግሞ design effect እንጠቀማለን ማለት ነው። ስለዚህ ነው እንግዲህ the last የሚሆነው አምስተኛው sampling probability sampling technique multiple sampling technique ወይ multiple sampling design ሆነና Many surveys use complex sample designs that combine several of the above elements in the multi-sampling framework. ስለዚህ በመልቲስቴጅ በመጠቀምበት ጊዜ መልቲስቴጅ ስሙ ብዙ ደረጃ ያለው እንደማለት ነው። ለምሳሌ ቀበሌ ክልል ወማን ቀበሌ ወረዳ ዞን ክልል አሁን አራት ስቴጅ አለው ማለት ነው። ስለዚህ ብዙ ስቴጅ ያለው አይነት ነው ግን በእያንዳንዱ ስቴጅ ስለምንመርጥ ከበፊት ካሁን በፊት ያየናቸው ሲምፕል ራንደም ሳምፕሊንግ ሲስተማቲክ ምናምን ሊጠቀም ይችላል በውስጡ ማለት መልቲ ሳምፕሊንግ ማለት ለበፊቶችን በውስጡ ሊጠቀም ይችላል ማለት ስለዚህ sometimes the population is too large and scattered for it to be practical to make list of entire population from which draw simple random sampling ስለዚህ በጣም ህዝቡ በጣም ብዙና scattered ነው simple random sampling ለሁሉም ሰው ለመጠቀም የማይቻል ሁኔታ ካለ ይሄ መልቲ ሳምፕሊንግ እንጠቀማለን ማለት ነው። suppose that each unit in the population can be divided into the number of smaller units or subunits. ስለዚህ ይሄን population sub-unit እንከፋፍለዋለን ማለት ነው። ስለዚህ በክልል በወረዳ በዞን ያለንስን ከፋፍለው ቁጥሩ እየቀነሰ ይመጣል። በእያንዳንዱ ግን simple random sampling ልንጠቀም እንችላለን በእያንዳንዱ stage ማለት ነው። ስለዚህ መልቲ ሳምፕሊንግ እንደዚህ ኮምፕሌክስ ይሆን ብንጠቀመው ማለት ዘ ፕራይም ስቲሙለስ ፎር መልቲ ሳምፕሊንግ ኢዝ አድሚኒስትሬቲቭ ኮንቪኒየንስ። ስለዚህ በመልቲ ስቴጅ ምን ከፋፍለው አንደኛ ለአድሚኒስትሬቲቭ ኮንቪኒየንስ ነው ማለት ነው። ቁጥሩን ለመቀነስ ይሆናል ማለት ነው። ስለዚህ as with cluster sampling we select c of c clusters but then now instead of sampling all units in each cluster we take random sample ስለዚህ ይሄ ለማለት ይፈልገው ምንድነው ልክ አከይዱ ከክላስተር ጋር ይመሰሰላል ነው። ለምሳሌ ሲ ክላስተር ማለት ትልቁ ሲ ክላስተር 30 ቢኖርን 30 ክላስተር አለ ከ30 ክላስተር ውስጥ 5 ሲ ትንሿ ሲ 5 ክላስተር መረጥ በክላስተር ሳምፕሊንግ ጊዜ አምስቱን መርጥና ኦል ዩ ሁሉንም አምስቱ ውስጥ የሚገኙትን ፖፕሌሽን እናካተው በክላስተር ሳምፕሊንግ ጊዜ ማለት ነው። ግን በመልቲ ሳምፕሊንግ ጊዜ ግን ዊ ቴክ ራንደም ሳምፕል በክላስተር ማን በመልቲ ሳምፕሊንግ ጊዜ ግን አምስት ክላስተር መርጠና ያ ከአምስቱ ክላስተር ውስጥ random sampling ተጠቅመን እንደገና population መርጣለን ማለት ነው። most large surveys carried out this way እንግዲህ large surveys በዚህ መንገድ ይካተታሉ። ስለዚህ total population ሳይሆን የምናደርገው በእያንዳንዱ cluster በተመረጡ clusters ውስጥ simple random sampling ወይም systematic ተጠቅመን እንመርጣቸዋለን ማለት ነው። መጨረሻ ላይ ነው የሚለያዩት ማለት ነው። እና ይሄ stage ስላለ ነው የሚለያዩት። ስለዚህ any messenger cluster selecting sampling method እንግዲህ sampling method any messenger probability sampling method more deep ካስፈለገ በስታት ቪዲዮዎች ላይ unit 5 sample size and sample size calculation ወይም sample size determination in sampling method ላይ ማየት ይችላሉ። ስለዚህ selecting sampling method ስለዚህ አንደኛ sampling method ስንመርጥ አንደኛ population to be used አንደኛ based on population መሆን አለበት the size and geographical distribution of the population heterogeneity with respect to the variable ባለው heterogeneity homogeneity of based on population ልንመርጥ እንችላለን። ሳይ homogeneous ከሆነ simple እና systematic ነው hetero ከሆነ stratified ስለዚህ homogeneous ከሆነ cluster እና እንደ በዛ መንገድ እንመርጣለን። ሁለተኛው availability of list of sampling units list of sampling units ወይንም available sampling frame በመኖርና ባለመኖር ለምሳሌ sampling frame ካለው simple random systematic ልንመርጥ እንችላለን ከሌለው ደግሞ stratified ልንመርጥ እንችላለን ማለት ነው። ሌሎች
ሌላው ሌቭል ኦፍ ፕሪሲሽን ሪኳየርድ ባለው ፕሪሲሽን ሪሶርስ አቫይለብል ባለን ሪሶርስ ለምሳሌ ለስ ሪሶርስ ከሆነ ክላስተር ልንመርጥ እንችላለን። እና በእንደዚህ አይነት ሁኔታ በእነዚህ በአራቱ ክራይቴሪያዎች ሳምፕሊንግ ሜተዳችንን መርጥ እንችላለን። ሲስተማቲክ ሳምፕሊንግ ሜተድ ማለት ነው። ስለዚህ እዚህ ጋር ግልጽ እንዲሆን የምንፈልገው ነገር አምስት ታይፕ ኦፍ ሲስተማቲክ ሳምፕሊንግ ሜተድ፣ አምስቱ በጣም ኢምፖርታንት ናቸው፣ የራሳቸው ስትሬንግዝ ሊሚቴሽን አላቸው እና ለእኛ ስተዲ ሞር ፕሪፌር የሚሆነውን ከአምስቱ መጠቀም ሪሰርቻችን ሳውንድ ያደርገዋል ማለት ነው። ከአምስቱ ውስጥ መጠቀም ያለብን እንግዲህ ነን ፕሮባብሊቲ ሳምፕሊንግ እንግዲህ ሞስትሊ አማራጭ ስናጣ አለዛም ደግሞ ለኳሊቴቲቭ ስተዲ ነው ነን ፕሮባብሊቲ መጠቀም ያለብን እንጂ ለኳንቲቴቲቭ ብዙ ጊዜ ነን ፕሮባብሊቲ አያስፈልግም ማለት ነው። ኤኒዌይ ግን እናያቸዋለን። ስለዚህ በፓርት 14 በክፍል 14 ነን ፕሮባብሊቲ ሳምፕሊንግ የምናይ ይሆናል። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አባል መሆን ትችላላችሁ። ቀጣይ ቪዲዮዎቻችሁ እንዲደርሳችሁ ሰብስክራይብ ማድረግ ትችላላችሁ ወይም ኖቲፊኬሽን ደወል መጫን ትችላላችሁ። እንዲሁም ያለፏችሁ ቪዲዮ ካሉ ከስር ሊንኩን አስቀምጥላችኋል ማየት ትችላላችሁ። ውስጥ ገብታችሁ ቪዲዮ ውስጥ ፕሌይሊስት ውስጥ ወይም ደግሞ ሪሰርች ሜቶዶሎጂ ከሚለው ውስጥ ገብታችሁ የምትፈልጉትን ቪዲዮ ማየትም ሸር ማድረግ ትችላላችሁ ማለት ነው። በኔክስት ፓርት ወይም ደግሞ በተለያየ የጤና መረጃ እስክንገናኝ በሰላም ቆዩልን።